ዓለማችን የደረሰችበት እጅግ የላቀና የዘመነ የቴክኖሎጂ ዘመን ብዙ ተግዳሮቶችን እየፈታ እና ውስብስብ ነገሮችን እያቀለለ ቢመጣም በዛው መጠን ግን የዓለም የጥፋት ምንጭ ሊሆን የሚችል ሰፊ አደጋ የደቀነም ሆኗል። ባሳለፍነው ወር የራሽያ የዩክሬን ጦርነትን ተከትሎ በስፋት ከተነገሩና ስጋት ከነበሩ ጉዳዮች መካከል የሶስተኛው የዓለም ጦርነት ሊቀሰቀስ ሲሆን የሚለውና ይህን ተከትሎ ዓለማችን አጥፊ ወደ ሆነው የኒውክሌር ጦርነት ብትገባስ የሚለው ነበር። በዛሬው መሰናዶ ይህን የኒውክሌር አደጋ ለመከላከል የሚያስችሉ በተለያዩ የዓለማችን ክፍሎች እየተገነቡ ካሉ የኒውክሌር መከላከያ ቤቶች አንዱን እናቀርባለን። ተከታተሉ። ስለ ዓለም መጥፋት ስናስብ የኒውክሌር ጦርነትን ያክል አስፈሪና አሳሳቢ ሁነት የለም። ይህ የኒውክሌር ጦርነት ቢከሰት ሁላችንም ማልቀን ህይወት ከድንጋይ ዘመን ይጀምራል ወይስ የደረስንበትን ዘመናዊነትና ቴክኖሎጂ ተጠቅመን ተርፍ ይሆን የሚለው አብዛኛው ሰው ጥያቄ የሆነ መስሏል። በዓለማችን ላይ ከ14000 የኒውክሌር መሳሪያ አለ ተብሎ ሲገመት 1000 አካባቢ የሚሆኑን የያዙት 6 ሀገራት ናቸው። ቻይና፣ እንግሊዝ፣ ፈረንሳይ ከነዚህ ውስጥ የሚካተቱ ሲሆኑ የተቀረው 90% የሚሆነው መሳሪያ ግን በሁለት ሀገራት የተያዘ ነው፣ በአሜሪካና በሩሲያ። እነዚህን መሳሪያዎች አደገኛ የሚያደርገው በሀገራቱ ባሉ ባለስልጣናት አንዲት ትዕዛዝ የሚያስከትሉት ሞት አስከፊ መሆኑ ነው። የኒውክሌር መሳሪያ ቢተኮስ ምን ያደርሳል? በመጀመሪያ በፍንዳቱ አካባቢ ያሉትን እንደ ማንኛውም ፈንጂ ያፈነዳል። ከዛ በርቀት ያሉትንና ጨረር የሚደርስበትን አካባቢ ራዲየሽን ወይም ጨረር ይወዳቸዋል። እንዲሁም በዚህ አካባቢ ያለ ማንኛውም ነገር የመቃጠል አደጋ ይደርስበታል። ከዚሁ ባሻገር ይህ ፍንዳታ ሲከሰት በጣም ትልቅ የሆነ ቃጠሎ ስለሚያስነሳ ብዙ ጭስ ወደ ሰማይ ይለቃል። ይህም ጭስ ስትራቶስፌር በተባለ ክፍል ይከማቻል። ይህ የተከማቸ ጋዝ ለመጽዳት አመታትን የሚፈልግ ሲሆን ይህም የኒውክሌር ክረምት ወይም ኒውክሌር ዊንተር ይፈጥራል። ይህ ክስተት በፍንዳታውና በጨረሩ ከሚመጣው ሞት ባሻገር ዓለምን ወደ ከፋ የምርት እጥረትና ረሃብ ይከታታል። እነዚህን ሁሉ ችግሮች የተመለከቱ የቢዝነስ ሰዎች እና ባለስልጣናት አሁን የኒውክሌር ፍንዳታ ሊቋቋም የሚችሉ ቤቶች መገንባት ጀምረዋል። ይህ የምትመለከቱት 75 ሰዎችን አቀማጥሎ እንዲይዝ ታስቦ በአሜሪካ ካንሳስ የተገነባውን የኒውክሌር መከላከያ ቤት ነው። ይህ የተቀማጠለ ቤት ለባለጸጋዎች የተገነባ ሲሆን በጣም ጥብቅ የሆነ ጥበቃ እንዲሁም ከተወሰኑ ሰዎች ውስጥ ትክክለኛ አድራሻ ሁሉ የማይታወቅ ቦታ ነው። የዚህ ቤት መግቢያ በራፍ እጅግ ግዙፍና ጠንካራ ሲሆን ወደ 10 ቶን የሚመዝንና መሳሪያ የማይበሳው ከብረትና ከኮንክሪት ሙሌት የተሰራ ነው። ይህ 54000 ሜትር ስኩዌር ላይ ያረፈ ቤት 15 ፍሎር ያለው ሲሆን ከምድር በታች 61 ሜትር ጥልቀት አለው። የቤቱ የላይኛው ክፍል የመናፈሻ ቦታ፣ በመቀጠል የሜካኒካል ፍሎር፣ ከታች የሕክምና ስፍራና የምግብ ማከማቻ፣ እንዲሁም ቀጣዮቹ 7 ፍሎሮች የመኖሪያ፣ እሱ ቀጥሎ የመማሪያ ክፍል ወይም ክላስሩም እና ላይብረሪ፣ በመቀጠል ባርና ሲኒማ፣ ጂም፣ እንዲሁም የመጨረሻ ፍሎር ማከማቻ ወይም ስቶር በመሆን ያገለግላል። ይህ ቤት ለ75 ሰዎች የተሰራ ሲሆን ለ5 አመታት የሚሆኑ አስፈላጊ ነገሮች ተሟልተው ያለምንም ችግር እንዲያገለግል ታስቦ የተገነባ ነው። ከነዚህ አስፈላጊ ቁሳቁሶች ውስጥ የሽንት ቤት ወረቀት አንዱ ሲሆን፣ በዚህ ዘመናዊ ቤት ግን ይህ የሽንት ቤት ወረቀት ይዘጋጅ ቢባል አንድ ሙሉ ፍሎር የሚይዝና ወደ 3 ሚሊዮን ዶላር የሚጠጋ ወጪ የሚያስወጣ በመሆኑ በውሃ እንዲተካ ተደርጓል። እዚህ ከመሬት በታች 61 ሜትር ርቀት ላይ ያለ ቦታ ማንም ሰው ከሚገምተው ውጭ የሆነ የተንጣለለ የመዋኛ ስፍራ አለው። እንዲሁም ለመዝናኛ የሚሆን መወጣጫ ወይም ሃይኪንግ ቦታ ሲኖረው ከዚሁ ባሻገር
በተኩስ ለሚዝናኑና የአደን ልምድ ላላቸው ሰዎች የተኩስ መለማመጃ ቦታና ጥሩ የሆነ ጂም እንዲኖረው ተደርጎ ተሰራ ነው። ይህ ማቆያ ቤት ዝናኛ ብቻ አይደለም። ወደ ውስጥ ለገቡ ህጻናት የመማሪያ ክፍል ያለው ሲሆን ትምህርቱ የሚሰጠው ለዚህ ተብሎ በተዘጋጁ IMAX አፕል ላፕቶፖች አማካኝነት ነው። ተማሪዎቹ በሚማሩበት ሰዓት የብቸኝነት ስሜት እንዳይሰማቸው ቀጣይ ክፍል ካሉ ተማሪዎች ጋር እንዲነጋገሩ የሚያስችል ግንኙነትም አላቸው። ከዚህ ባሻገር አንድ ፍሎር ለሳምርትና ለርሻ የሚሆን የተዘጋጀ ቦታ አለ። በዚህ ቦታ የተለያዩ አትክልቶችና ፍራፍሬዎች ማምረት የሚያስችል ነው። ይህ እንዳለ ሆኖ ግን በብዙ ቶን የሚቆጠር የታሸገ ምግብ አለ። ይህ ቦታ ለአመታት እንዲያገለግል ሆኖ የተገነባ በመሆኑ የውሃ ማጣሪያ ለመጠባበቂያ ወይም ባካፕ የሚሆን ነዳጅ እንዲሁም የመሬት መንቀጥቀጥ ወይም ቮልካኖ ፍንዳታ እንኳን ቢከሰት አመዱን ሊያጸዳ የሚችል ሲስተም አለው። ይህ ቦታ ፍንዳታ ከተከሰተ ብቻ ሳይሆን በአካባቢው ወደ 10 ኪሎ ቶን የሚቆጠር ኒውክሌር ቢፈነዳ ያስከትል የሚችለውን በሰዓት ወደ 3200 ኪሎ ሜትር ፍጥነት ያለው መንቀጥቀጥ ወይም ሾክ ዌቭ መቋቋም ይችላል። እዚህ ቤት ውስጥ ቦታ የሚፈልግ አንድ ሰው አንዲት 4x4 የሆነች ቦታ ለመግዛት ከ2 እስከ 3 ሚሊዮን ዶላር መክፈል አለበት። በአሁኑ ጊዜ ግን አማራጮችን ለማስፋት በጣም ብዙ ድርጅቶች የተለያዩ $50,000 ጀምሮ የሚሸጡ ቤቶችን በመገንባት ላይ እንደሚገኙ ዘገባዎች አመለክታሉ። ስለተከታተላችሁ እናመሰግናለን። የተለያዩ የቴክኖሎጂ ቪዲዮዎች እንዲደርሷችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ።